ከዝውውር ጋር በተያዘ ብዙዎቹ ክለቦች በተለይ ደግሞ የእንግሊዝ ተለልቆቹ ክለቦች አስቀድመው የቤት ስራቸውን ያጠናቀቁ ያሉ ነው የሚመስሉት ከጥቂቶቹ በስተቀር። በተለይ ደግሞ አርሰናል በዚህኛው ዝውውር መስኮት እጅግ በጣም አስደናቂ የሚባሉ ዝውውሮችን ነው እየፈጸመ የሚገኘው። ምናልባት ከዚህ በኋላ የዴክላን ራይስ እና የጁሪን ቲምበርን ዝውውሮች ይፋ ማድረግ ብቻ ነው የሚቀረው። እስካሁንም ደግሞ ለመዘገየ የሚለውን ነገር ለማንሳት እንሞክራለን። በዚህ ዴክላን ራይስን ግን አሁንም ሚኬል አርቴታ በዚህ በዝውውር መስኮቱ ያለው ተሳትፎ ሙሉ በሙሉ እንዳላበቃ እና ተጨማሪ አማካይ ለማስፈረም ፍላጎት እንዳለው እንደዚሁ እየተነገረ ይገኛል። እሱና ነሳለን የማንቸስተር ዩናይትድ እና የአንድሬ ኦናና መገናኛ በስተመጨረሻ ይሄኛው ሳምንት ሊሆን እንደሚችል እንግዲህ ከጣሊያንም ከዛው ከእንግሊዝ አካባቢም ይወጣሉ። በይሄ የታማኝነት መጠናቸው ከፍ ያሉ የተለያዩ ምንጮችም እንደዚሁ እየዘገቡ ይገኛሉ። የኦናና ደግሞ ወደ ማንቸስተር ዩናይትድ ማምራት የሮሜሉ ሉካኩ ቀጣይ ጣፍንታ ላይም ቀጥተኛ ተጽዕኖ ያለው ነው። እንዴት ሚለውንም ነገር እንደዚሁ እናነሳለን። ሌሎች መርካታ ጉዳዮች የተነሱ የሚገኙት ላትሲዮ ሰርጌ ሚሊንኮቪሳቪችን ወደ ሳውዲ አረቢያ ለመላክ ወደ 40 ሚሊዮን ዩሮ አካባቢ የሚሆን ገንዘብ ቀርቦለታል። ግን ደግሞ የዚህ ያከፋፈሉ ነገር ትንሽ ወጣለ ነው የሚመስለው እና ሁለቱ ክለቦች በዚህ ጉዳይ ላይ እየተደራደሩ ነው የሚገኙት። አሽሊ ያንግ ወደ በዛው በፕሪሚየር ሊግ ቆይቶ ለአንድ የፕሪሚየር ሊግ ክለብ ለመፈረም ተስማምቷል። ምናልባት ዛሬ ይፋ ሊደረግ ይችላል የሱም እንደዚህ ዝውውር እና ሌሎች በርካታ ጉዳዮች እናነሳለን። አንድ ትራንስፈር ማርኬት ይዞት የወጣው ቁጥራዊ መረጃ ነበር። ትራንስፈር ማርኬት በዚህ የተጫዋቾችን የቡድኖችን የገበያ ዋጋ የሚያጠና እና ደግሞ እሱም ላይ ደግሞ መሰረት አድርጎ የተለያዩ ቁጥራዊ መረጃዎችን የሚያጋራ ተቋም እንደሆነ ይታወቃል። እና በእንግሊዝ ፕሪሚየር ሊግ ላይ በቀጣይ ውድድር ዘመን ማለትም በ2023-24 ውድድር ዘመን ላይ የሚሳተፉ ቡድኖች አሁን ላይ ያላቸው ስብስብ አለ እና ከዚህ ስብስባቸው ውስጥ እንግዲህ በገንዘብ የገዟቸው ተጫዋቾች አወቅታይ ዋጋቸውና ያን ጊዜ ደግሞ ሲገዙ አሁን ላይም ሊሆን ይችላል ከዚህ ቀደምም የተገዙበት ዋጋ ሊሆን ይችላል ከሱ አንጻር ሲታይ የትኞቹ ክለቦች አላፊዎች አወጡ የትኞቹ ክለቦች ደግሞ አትራፊዎች ናቸው የሚለው ነገር እንደዚሁ ዝርዝር ይዞ ወጥቷል። ቼልሲ እንግዲህ ብዙ ከከሰሩት መካከል በቀዳሚነት ተቀምጧል። ማንቸስተር ዩናይትድ ሁሉ አለበት። በዚህ ረገድ እንግዲህ አትራፊ ተብሎ ሊጠቀሱ ከሚችሉ ቡድኖች መካከል አርሰናል ቀዳሚ ሆኗል። ወደ 404 ሚሊዮን ዩሮ ናካቢ ስለማትረፉ ነው እንግዲህ ቁጥራዊ መረጃዎች የሚያሳዩት። እርሱንም ለመመልከት እንሞክራለን። እስከ 90 ደቂቃ መዳረሻ ድረስ እኛ እነዚህ መረጃዎች ወደ አድማጮቻችን ስናደርስ እነርሱ ኮዲዩ ያደረጉት እንዳሉት ሁሉ ሐሳብ አስተያየቶቻቸውና ጥያቄዎቻቸውን ሲያደርሱን ጊዜ ሰጥተን እርሱንም እየተመለከትን እንግዲህ ቆይታችን ነው። የዝውውር ጉዳዮችን ስንመለከት የአንድሬ ኦናና ዝውውር ምናልባት በዚህኛው ክረምት የዝውውር መስኮት ጎላ ብሎ ሲሰሙ ከነበሩ የዝውውር ጭምጭምታዎች መካከል አንደኛው ነው። በርግጥ ይሄ ከጭምጭምታ ያለፈ አሁን መልክ ያለው የዝውውር ሂደት እየሆነ የመጣ ይመስላል። እንዴት ያመልከቀም ያው አው እርሱ እንኳን ቢኖር ምንም ጥያቄ የለውም። ማሰልጣኝ ሪክቴና በቀጣዩ ድድር ዘመን በዴቪድ ዲሂያ ቁጥር አንድ ግብ ጠባቂነት እንደማይቀጥሉ ግልጽ ነበር። ምክንያቱም እሳቸው ከሚከተሉት ወይም ደግሞ ከተለዋለሁ ብለው ከሚያስቡት የጨዋታ ሀሳቢና ፍልስፍና አንጻር ዴቪድ ዲሂያ በእግሩ መጫወት የሚችል አይነት እና ደግሞ ጨዋታን ከኋላ የሚያስጀምር አይነት ለቢልዳፕ የተመቸ አይነት ግብ ጠባቂ አለመሆኑን ተከትሎ ያው አዲስ ግብ ጠባቂ እንደሚያስፈርሙ እሙን ነበርና አሁን ደግሞ የሱ መልቀቅ ደግሞ ይበልጥ ነው የዚህ የቁጥር አንድ ግብ ጠባቂን የማስፈረማቸው ነገር ይሄ ግዴታ ያደረገው የሚገኘው። አንድሬ ኦናናን ደግሞ ባክስ አብረው ሰርቷልና እሱን ለማስፈረም እንግዲህ ለክለቡ አላፊዎች ቀዳሚ ምርጫቸው እሱ እንደሆነ ማሳውቀዋል። በዚህ ሳምንት የምጠናቀቅ እንደላለው ኢንተር ሚላን ከ60 ሚሊዮን ዩሮ በታች ለመቀበል ፍቃደኛ ባይመስልም የኦናና ዝውውር ዳግም የሮሜሉ ሉካኩ ዝውውር ላይ ተጽዕኖ የሚኖረው አይነት ነው። ማንቸስተር ዩናይትድና የኢንተር ሚላን ሰዎች መካከል አሁንም ድርድሮች እየተደረጉ ነው የሚገኙት። ወደ 51 ሚሊዮን ፓውንድ ወይም ወደ 60 ሚሊዮን ዩሮ ነው ኢንተር የሚፈልገው። ግን እስከ 55 ሚሊዮን ዩሮ ድረስ ባለው የዚህ ተጫዋች የዚህ ግብ ጠባቂ ወደ ኦልትራፎርድ መድረስ ይጠናቀቃል ተብሎ ነው እየተነገረ የሚገኘው። ኢንተር ይህን ገንዘብ ደግሞ ካገኘ ሮሜሉ ሉካኩን ከቼልሲ የማስፈረም ፍላጎት እንዳለው ይታወቃል እና ይህን ገንዘብ ወደ ሉካኩ ዝውውር ማዞር ይፈልጋል። ምናልባት ያው ከዛ ባነሰም ነው ሮሜሉ ሉካኩን ለማግኘት ጥረት እያደረገ የሚገኘው። ምክንያቱም አሁን ላይ ከኢንተር ሚላን ባሻገር ዩቬንቱስም የዚህ ቤልጂየማዊ አጥቂ ፈላጊ
አስፈላጊ እንደሆነ በየተነገረ ነው የሚገኘው። ቼልሲ ደግሞ በተቃራኒው አጥቂም ይፈልጋልና ዱሻን ቭላሆቪችን የሞሰድ ፍላጎት አለው። እንደውም ከሰሞኑ ሲወጡ የነበሩ ሪፖርቶች የሚጠቁሙት ነገር ምንድነው? ዩቬንቱሶች ያው ቼልሲዎች ዱሻን ቭላሆቪች እንደሚፈልጉት ማወቃቸውን ተከትሎ ሮሜሉ ሉካኩንና ወደ 25 ሚሊዮን ዩሮ ወይ ደግሞ ወደ 1.5 ሚሊዮን ፓውንድ አካባቢ ገንዘብ ከሰጣቸውን ቭላሆቪች ማግኘት ይችላልላችሁ አሏቸው። እና በዚህ መሃል ቼልሲ ያው በተለይ ደግሞ ከኢንተር ሚላን ተቀም ያለ ገንዘብ ለማግኘት እና ያው አድቫንቴጁን ደግሞ በዚህ የዙብር ፉክክር ውስጥ ተጠቃሚ ለመሆን ወደ ኢንተር ሚላን ሰዎች ደግሞ ሄዱና ቼልሲ ያላፊዎች ዩቬንቱሶች ሮሜሉ ሉካኩን ይፈልጉታል እና ገንዘብና ሮሜሉ ሉካኩን ከሰጣናቸው ዱሻን ቭላሆቪች ሊሰጡንና እናንተ የተሻለ የዙብር ሂሳብ አቀርቡልን እንጂ በሚል የማግባባት አይነት ሂደት አሳይተው ነበርና በዚህም ኢንተር ሚላን ሰው ሐላፊዎች ደስተኞች አለመሆናቸውን እየተነገረ የሚገኘው በቀጣይ ምናልባት ተጫዋቹ በኢንተር ሚላን መቆየት ይፈልጋል። ለዚህም ደግሞ ሲባል ከአመታይ ደሞዙ ላይ እስከ 1 ሚሊዮን ፓውንድ ድረስ የመቀነስ ፍላጎት አለውና ያም አይሆን ከሆነ ግን እዛው ጣሊያን ውስጥ መቆየት ነው የሚፈልገው። ቼልሲ መመለስ አይፈልግም። አሰልጣኙ ሞሪሲዮ ፖቼቲኖ ሁሉም ተጫዋች ከቼልሲ ጋር በውል የታሰረ ተጫዋች ሁሉ በዛው ወደ ቼልሲ መጥቶ ሪፖርት እንዲያደርግና ከኔ ጋር መነጋገር አለበት የሚል ጠንከር ያለ ንግግርም ቢናገሩም እርሱ መመለስ አይፈልግም ጭራሽ ወደ ኮባምና በእንግዲህ ሮሜሉ ሉካኩና ከቼልሲ ጋር ያለው ውል መጨረሻው እንዴት ይሆናል የሚለው ነገር ነው የሚጠበቀው። ከጥቂት የሚወደድ ዘመናት በፊት እንግዲህ ወደ ቼልሲ ዳግም ሲመጣ 97.5 ሚሊዮን ፓውንድ አካባቢ ነበር ለዝውውሩ ተከፍሎበት የነበረው ከኢንተር ሚላን ወደ ቼልሲ ሲመለስና በየሄደበት ቤቴ ይይለ የነበረው ሉካኩ ዳግም ወደ ቤቴ በመመለስ ደስተኛ ነኝና በቼልሲ ያልጨረስኩት ያው በልጅነት ቤቴ ያልጨረስኩት የቤት ስራ አለ እሱን ለመጨረስ ነው የመጣሁት ብሎ ነበር። ግን ይበልጥ ቡድኑ ላይ የቤት ስራ የሆነበት ነው የሚመስለው ከጨዋታ እንቅስቃሴ አንፃር። ሰርጌ ሚሊንኮቪች ደግሞ ወደ አልሂላል የሚያደርገውን ዝውውር ሊያጠናቀቅ ስለመቃረቡና በሁለቱ ክለቦች መካከል የዚህ የዝውውር ክፍያ አከፋፈል ላይ ብቻ መስማማት ብቻ እንደቀራቸው ነው እየተነገረ የሚገኘው። የሳውዲው ክለብ ሰርባዮን አማካኝ እጅግ ፈልጎታል። ላሲዮና ፕሬዚዳንቱ ክላውዲዮ ሎቲቶ ግን ከባድ ቀርሞን ይታስቀምጣሉ። በስጭት ማለት ይችላል የፕሬዚዳንቱ በተለይ አው ነው ስለተጫዋቹ የተናገሩት ነገር አው ምንም ጥያቄ የለውም። ምክንያቱም ከቡድናቸው ተለልክ ተጫዋች መካከለ አንዱ ነው። በቀጣይ ውድድር ዘመን በአውሮፓ ቻምፒየንስ ሊግ ተሳታፊ ነው ላሲዮና እንደ ሚሊንኮቪሳቪች ወይም በነሱ አጣራ እንደ ኤስኤምኤስ ነው የሚሉት ሰርጌ ሚሊንኮቪሳቪችን አሰጠሩና እንደርሱ ያለ ትልቅ ተጫዋች ልምድ ያለው ተጫዋች የቡድኑን ካልቸር በደንብ የሚያውቅ ተጫዋች ማጣት ምንም ጥያቄ የለውም ይጎዳቸዋልና ባይበሳጩ ነበር የሚገርመው። በዛ ላይ ደግሞ ለስሜታቸው በጣም ቅርብ የሆኑ የተሰማቸውን ነገር ለመናገር ወደ ኋላ ማይሉ አይነት ሰው ናቸው። ግን ይህን ዝውውር እንግዲህ በተሻላቸው መጠን ለማስቀረት ያላቸው አቅም እንግዲህ ያ ክለብ አልሂላል ያቀረበውን 40 ሚሊዮን ዩሮ በአንድ ጊዜ ከፈሉ እንግዲህ ማለት የሚችሉት እና 40 ሚሊዮን ዩሮን ደግሞ የሚፈልጉት የተጣራ የዝውውር ሂሳብ እንዲሆን ነው። በአንድ የሚከፈል ከታክስ ነጻና ምንም አይነት እንደ ተጫዋቹ ብቃት እየታየ ምናም ተብሎ በክፍልፋይ መንገድ የሚከፈል አይነት ገንዘብ እንዲሆን አይፈልጉም እና 40 ሚሊዮን ዩሮን ካሽ የሚከፍላቸው ወይ ደግሞ በጥሬው ይዞ የሚመጣ ከመጣላቸው ብቻ ነው ይሄን ተጫዋች ሊለቁት ፈቃደኛ የሆኑት። ለተጫዋቹ ደግሞ በአመት 20 ሚሊዮን ዩሮ የሚያስገኝ ሁለት አመት ውል እንግዲህ እንደ ብቃቱ እየታየ ደግሞ ሊቀጥል የሚችል የሁለት አመት ውል ነው የሰጠው። ተርሱም ተስማምቷል። በዚህ ጉዳይ ሎቲቶ እንዳነሳው በብስጭት የሚመስል አስተያየትን ሰጥቷል። እንደውም ወደ ስድብ ሊጠጋም ይችል አይነት ነው። የትኛውም ተጫዋች ወደ ሳውዲ አረቢያ ከሄደ ለገንዘብ ብሎ እንደሄደ ግልጽ ነው። በዛ ላይ ቀጣይ የውድድር ዘመን ላይ በቻምፒየንስ ሊግ እንደምንሳተፍ እያወቀ ደግሞ እድሜው 28 ነው እንግዲህ የእግር ኳስ ወርቃማ የሚባለው እድሜው ላይ ሆኖ እንዴት ወደ ሳውዲ አረቢያ ይሄዳል በሚል እንግዲህ ጠንከር ያለ ተቸት ብቻ ሳይሆን ሌሎችንም ነው የነኩት። አዎ ምንም ጥያቄ የለውም። ግን ደግሞ ምን እግር ኳስ የእድሜ ስፖርት ነው ወይም በእድሜ የተገደበ ስፖርት ነው እና በዚህ ውስን እድሜ ውስጥ የምታገኘው ገንዘብ ነው ቀጣይ የህይወት አቅጣጫህንም ሊወስን የሚችለው። ምናልባት እሳቸው ያው ከክለባቸው ጥቅም አንጻር አይተውት ካልሆነ በስተቀረ ተጫዋቾች ገንዘብን ያው ፓሽን ይኖራል፣ ይሄ የውስጥ ፍላጎት ይኖራል ከሆነ ቡድን ከሆነ ክለብ ጋር ወይም ደግሞ የሆነ አላማ አሳካለሁ ብለህ ወይም በትልቅ ደረጃ መፎካከርን ታሳቢ አድርገህ
نلوات أرسنال دفر ميلكون نارسومي تيجون عم بنقوله هلت متو ميلين باوند ميت دموز يمي كفل لما كفل فكادني أكون ينتشر لياقني مشل بتدل دلم عندزيو يتنقري جنال ديفو كوريجي بيسميلان مكو يتندم فلقد عندزيو تنقرال بلجيم يتجوش كإنجليز ويستامينوتر نك السعودية العربية كلو بوش يزور تيجا كاربولت نبرجن بزوب ميلان بيت بمكويت بيه لقامي تسلل في نت من دمي فوق كرم دجو فنو قلته وده يو ليفربول بيتميالت كتوه كي ومبر لجيت أنا سويت هاي تلك شو عطاوش لي تحسنوا بمسار قولوا تشوفوا مسكوتار ليفربول دقة في وشن بزود استاندس تاچو يتوصل كذا ورسي ميلان بيتكيره ولا يو كتوه ومبر لجيت من سات كيونه بثلي أوليفي جيرو تاماس دهنا كي بال جيزين ويا سلف ميجيني بميلان بيتنا بثلي دمو كنا رافيل وجاين برو تمرد يتلا يمي بال مون تكتلو أوريجي تتابع كمبر لينديكو يادرجو تالجنا هونم سكولت شي بحسدس رسمي كوي يمي كوي ولا لين نا بزوج كلبو كوي تيراسين كوان نيوتشو تفوكا كاريوش مككل عندو مدرج فلقالو يميل نجرن اندزيو وانسوتال بول بوجبا كالي تاد كفتنيا يا جنزب لس جيني ميشيل زورت يا كي كاربو ده برجنرسوم بزوج بيفينتوس بيت بمكوي لهولت شي هاي عراتو يوروبو انجا انجري بكفتنيو يفككر درجة لي براسون تبقو ما قويتنا لفرنسا بيرا بدون مترات اللي ينفلق اندازيو تنقروال بقامت ودا متو ميليان يورو ودا سمانة سدس ميليان بوند اكل متقا قنزب بدا موزمر كاربو لثن بار بول بوغبا قن ينن يزو حساب ين كفتنا يدمو زاري كبال مالتون تكتلو بزو با يبينتوس بيتي قويال برغت يبينتوس تجوا شو ملكك يفلقال اندوم ودا مانشستر يونايتد ليدو تجوا يكرمو تجوا شو نستي بهاي ميليان يورو قزون بلو تياك بيو تجوا شو ناقربو الله شو نقول قدات لاي ما سلفو يمسلين يالا اهو بطانا كاك در زمن لاي يبينتوس زت انجوا توجن بيتشان براي براغون دا بزيم دمو ودا بكاتم دمو التملسم بقدي بالبركات تورات كل قدرات لي كسنة بتبقى على وده جوات هسي مجلس تكتي قدرنا رمو مجلس هو ميان مومنت مونه أتاون برنا بزي مثلا ساي يوفنتوس على كشته استني على اللوم يمي كفرون دمو دموس كي جيقوت أم كفتنه كمونه أنصارن ويجيه سلا سامت أم مكان كي يوفنتوس نديو تاني فلقو دمو بزعل يجت على إن كلابو كنداتك على يوفنتوس دمو بثلا يوني ثا يفاينانس كأوسوس تنو يمي جنيو تنا يهنا يفاينانس كأوسا شون دمو ليرجع قال لا شو كم يشلو شو وسانو في مكان كلاندو بول بوجوار ما سنا بثنا يرسون كده مزمسكواچو لا مسرزناو انا علي تحد نو انگدیش پول پوگبا ني مسر فلاغوت ينبرو انا كاريم بنزيما گار يتلي ليبال ميشل اينت كيمستري ليفطرو يچلو نبر يتلي ليبال ميشل اينت ودت اندي فطرو تطبقال كغودات نزا كون انا دمو هي قنو كهونه منم نگر مادرگ ميشل اينت طرات يالو تچواش دونه من نگر چالا پول پوگبا يگر كواس يزي يگر كواس كاريراچون بگزا ياچو كابلاشو تچواشوش مكاكل انداندو ليكوتر يميشلو ويستام يونايتد انغدي ديكلان رايسن بودا ارسنال اسلفو مستاتون تكتلو يتلايو تچواچوچن انغدي يسو متكاترغو لمامطات يموكرن ميگنيو بمجمرا جو باليني نبر سيبالي نبرو كفولهام لموسد گن دگمو فولهام ين تچواچ لم انغدي ودا ويستام لملقق
ዌስትሃም ካርሰናል የተቀበለውን ከ100 ሚሊዮን ፓውንድ በላይ የሚሆን የዝውውር ሂሳብ መልሶ ጠይቋቸዋልና ያው አዋጭ ስላልሆነ ወደ ፊታቸው ወደ ሌላ ተጫዋች አዙሯል። የደሞ ተጫዋች ጀምስ ዋርድ ፕሮስ ነው። ጀምስ ዋርድ ፕሮስ በእንግሊዝ ፕሪሚየር ሊግ ታሪክ ስኬታማ ከሚባሉ የቅጣት ምት መቺዎች መካከል አንዱ እንደሆነ ይታወቃልና አሁን ሳውዝሃምተን ከሊጉ ወርዷልና በቀናሽ ዋጋ የነን ተጫዋች የሙሰድ ፍላጎት አለው። ግን ፕሮስ በእንግሊዝ በሳውዝሃምተን የተተመነለት ዋጋ 40 ሚሊዮን ፓውንድ ነው። ግን ዌስትሃም በ20 ሚሊዮን ፓውንድ አካባቢ ነው ተጫዋቹን የሙሰድ ፍላጎት ያለው። ተጫዋቹም በዛው በእንግሊዝ ፕሪሚየር ሊግ የመጫወት ፍላጎት ነው ያለው። ቻምፒየንሺፕ ላይ መጫወት አይፈልግም። ከዛ ባሻገር ማንቸስተር ዩናይትድ ሃሪ ማጓየርን ማሰናበት ይፈልጋል። አሁንም ግን የነን ተጫዋች ለማሰናበት ያቀረበው ወይም ደግሞ ተጫዋቹ ላይ የለጠፈው የዝውውር ሂሳብ ወደ 50 ሚሊዮን ፓውንድ ነው። ይህ ደግሞ ወትሮም እንብዛም ፈላጊዎች ያልነበሩትን ተጫዋች ይበልጥ ፈላጊዎቹን የሚያረቅ ነው የሚመስለው። እርሱም በክለቡ መቆየትን ይፈልጋልና አሁን ፖርቹጋል ነው የሚገኘው። ያለፉትን 3 ሳምንታት እንግዲህ በየረፍቱን ጊዜ ከሪካርዶ ካርቫዮ ከቀድሞ የቼልሲና የሪያል ማድሪድ ተከላካይ ጋር በግሉ ልምምድ እየሰራ ነበር። ካርቫዮ እንግዲህ በጣም ጠንካራ ከሚባሉ ተከላካዮች መካከል አንዱ ነው። እንደውም ከቴሪ ጋር በቼልሲ ቤት ፈጥረውት የነበረው ጥምረት አይረሳም። እንደዚሁም ደግሞ በሪያል ማድሪድም ቤት ከሰርሂዮ ራሞስ ጋር የነበራቸው ጥምረት በተወሰነ ደረጃ የሚታወስ ነው እና እንግዲህ ያንን የመከላከል ስልቱን የሚነሳበትን የሚታመምበትን ደካማ መከላከሉ ለማስተካከል እንግዲህ በግሉ ጥረት እያደረገ ነው የሚገኘው። ከዛ ውጭ ከሰሞኑ አሰልጣኝ ኤሪክ ቴን ሃግ እንግዲህ የቡድኑ ቀዳሚ አንበልነትን ከእርሱ ነጥቀው ለብሩኖ ፈርናንዴሽ መስጠት ይፈልጋሉ የሚባልም ወሬ አለ እና ይህን ያንበልነቱን ደግሞ ማድረግ ማጣት አይፈልግም። እርሱን ደግሞ ማጣት ካልፈለገ በቋሚነት መጫወት ቡድኑን በትክክል መምራትም አለበት። ከቀድሞ ሃሪ ማጓየር የተለየው ምናልባት ሌስተር ሲቲ ቤት እናቀ ነው የነበረውን አይነት ሃሪ ማጓየርን ለመመለስ ነው ጥረት እያደረገ የሚገኘው። ከዛ ውጭ በእንግዲህ ሌስተር ሲቲ በርካታ ተጫዋቾችን እያጣ ነው የሚገኘው። በተለይ ትልቅ የሚባሉ ተጫዋቾችን እያጣ ነው የሚገኘው። በዚህኛው የዝውውር መስኮት ከሊጉ መውረዱን ተከትሎ እንግዲህ ይጠበቅ ነው። አዎ ጀምስ ማዲሰን ወደ ቶተናም ሸኝቷል። ከዛ ባሻገር አስቶን ቪላ ዩሪ ቴሌሞንስን ወስዶበታል። አሁን ደግሞ ሃርቬ ባርነስን ኒውካስል ዩናይትድ ሊወስድበት ከተጫዋቹ ጋር በግል መስማማቱ ነው የተነገረው። ግን ሌስተር ሲቲ ከዚህ ተጫዋች ዝውውር በትንሹ 40 ሚሊዮን ፓውንድ እንደሚፈልግ ማሳወቁን ተከትሎ ምናልባት የዚህ ተጫዋች ዝውውር ላይሳካ የሚችልበት እድል እንዳለም ነው እየተነገረ የሚገኘው። የዚህ የፕሪሚየር ሊግ ክለቦችን ስኳድ ዋጋ ዝርዝር ስንመለከት ቼልሲ እንግዲህ አጠቃላይ ባለፉት ዓመታት የዚህኛውን የዝውውር መስኮት ጨምሮ ለተጫዋቾች ግዢ ወደ 1.03 ቢሊዮን ዩሮ አካባቢ ወጥቷል። ግን አሁን ላይ ያለው አጠቃላይ የስኳዱ ዋጋ በዚህ በትራንስፈር ማርኬት ተመን መሰረት ወደ 886 ሚሊዮን ዩሮ አካባቢ ነው እና ወደ 145 ሚሊዮን ዩሮ እላፊ ከፍሎ ወደ 146 ሚሊዮን ዩሮ አካባቢ እላፊ ከፍሎ አጠቃላይ ለገዛቸው ተጫዋቾች በሚል አውጥቷል። ማንቸስተር ሲቲ ነው እንግዲህ 995 ሚሊዮን ዩሮ ወጥቶ ለዝውውር አጠቃላይ አሁን ላይ ያለው የስኳዱ ግምት 1.1 ወይም 1.2 አካባቢ ቢሊዮን ዩሮ ነው እየተገመተ የሚገኘው። ማንቸስተር ዩናይትድ እንደዚሁ በርካታ ገንዘብ ወይም ደግሞ ላፊ ካወጡ ክለቦች መካከል አንዱ ነው። አርሰናል አሁን አጠቃላይ የስኳዱ ዋጋ ከ1 ቢሊዮን ዩሮ በላይ ነው። ግን አጠቃላይ ለነዚህ ተጫዋቾች ግዢ ደግሞ ያወጣው ወደ 669 ሚሊዮን ዩሮ አካባቢ ነው፣ ወደ 404 ሚሊዮን ዩሮ አካባቢ። አዎ ግን ይሄ ማለት በስልጣናና በውጤታማነት ተጫዋቾቹ ራሳቸውን አጉልብተዋል ማለት ነው። እንደ ቡድንም እንደ ግልም ተጫዋቾቹ መጉልበታቸውን የሚያሳይ ነው። ግን ሚኬል አርቴታ በኤምሬትስ እየሰራ ያለው ስራ እጅግ በጣም አስደናቂ መሆኑን ማሳያ ሌላ ቁጥራዊ መረጃ ይመስለኛል። በዚህ የቶማስ ፓርቴና የአርሰናል ጉዳይ አሁንም በዚህ በእንጥልጥል ላይ ያለ ነው። በእርግጥ አርሰናል ተጫዋቹን ጥሩ ገንዘብ ያገኝበት ከሆነ ቢሸጠው አይጠላም። ግን ደግሞ አሰልጣኝ ሚካኤል አርቴታ በተለይ ደግሞ ዴክላን ራይስ ድንገት ቢጎዳ አሊያ ደግሞ ተጫዋቹ ማሳረፍ ቢያስፈልግ፣ ምክንያቱም በዚህኛው ውድድር ዘመን ተጨማሪ ጨዋታዎችን ያደርጋል በቻምፒየንስ ሊግ እና ደግሞ የጨዋታዎቹ ደግሞ ጥራትና ይህ ክብደትም ከፍ እያለ ነው የሚመጣውና እንግዲህ በቻምፒየንስ ሊግ ብዙ ርቀት የሚጓዝ ከሆነ ግዴታ ሮቴት ማድረግ አለበት። ሊጉ ምንም ጥያቄ የለውም ከአሁን ከዚህ ከተጠናቀቀ ውድድር ዘመን ይበልጥ በጠነከረ መልኩ ነው የሚመጣው። ቡድኖች ራሳቸውን እያጠናከሩ ያሉበት መንገድ የምትመለከት ከሆነና ብዙ ጉልበት ብዙ ትኩረት የሚፈልግ ነው። ይሄ የአካላዊ ጉልበትን ብቻ ሳይሆን አእምሮዊ ጉልበትንም የሚፈልግ
دهونا كوديو متبكي شالنا بزور روتيت ما درجي تبكي بثال ينن ده مولا ما درجن ده شالن ده توماس بارتي على تجواش منم تيا كيلو ناس فلقوال جن برسو درجة ببارتي درجة يا على تجواش ده مت فقدونا ودوس توابا كيومبر لا يكمل تعلو يميله بالله فهمت كان بروبك أثنى ساعة أو بجنيه كجودات ملس نو تجواش شو تملك توكونا كجودات ملس يا بميتاي درجة يا أكو أمورا ده قط متل جن ستيل لراسو ميسات أبوتا توماس بارتي منن تيا كيبل لونيتا يا فورم جودة لونيتا اللي بترات درجة متملك توكونا بدام كفاية لترات على تجواش دونه من غير شلال يا ليفربول يا زوور جودة بعدي أصل تانيرغان كلوب ناتك علي يزح يا زوور جودة شن بثملك كتا ليفربول استمي جنيو بالام وجه አድብተው ነው እና ደሞ ይሄ በዝምታ ውስጥ ነው ድንቅ የሚባሉ ዙብሮችን ለመፈጸም የሚሰሩት በርግጥ አሁን በሩመር ደረጃ ወይ ደሞ በጭምጭምታ ደረጃ የሚነሱ ስሞች አሉ ከሊቨርፑል ጋር በተያዘ አሁንም ከፍራንቱራም ከሊቨርፑል ጋር ስሙ ይነሳል ከዛ ውጭ እንደዚህ ሞይሴስ ካይሴዶም የሚሉ አንዳንድ ሪፖርቶች ተመለከት ነበር ምንም ጥያቄ የለም ሊቨርፑል በዚህኛው ዙብር መስኮት ሙሉ ትኩረቱ ማለት በሚቻል ደረጃ አማካይ ክፍሉ ላይ ነው ይሆን የሚገኘውና እንዴት ባለ መልኩ ነው በቀጣይ ዙሮቻቸው የሚፈጸሙት ሚለው ነገር ይተበቃል ዶሚኒክ ሶቦዝ ላይ እና አሌክሲስ ማካሊስተርን ኮድ ያስፈርመዋል ግን በደንብ በተለይ ደግሞ ለፋቢኞ ተፎካካሪ መሆን የሚችል የስድስት ቁጥር ተጫዋች ማስፈረም ይፈልጋሉ ለዚህ ደግሞ ሮሚዮ ላቪያን ለማስፈረም ካርሰናል ጋር ብርቱ ፉክክር ውስጥ ለመግባታቸው እንደዚሁ ተነግሯል ስለ ግሪንውድ ምን አዲስ ነገር አለ ሚል ጥያቄም ደርሶናል ወደ አታላንታ የማምራቱ ነገር የተጫዋች የተረጋገጠ የሆነ የመጣ ይመስላል በርግጥ እንዳማራጭም ደግሞ አማዲያሎን በመስጠት በውሰት ማንቸስተር ዩናይትድ ራስሙስ ሆይሉንድን አጥቂውን የማስፈረም ፍላጎት እንዳለው እንደዚሁ እየተነገረ ነው ሱራፌል የኢትዮጵያ እግር ኳስ ፌዴሬሽን ጠንከር ያሉ ውሳኔዎች ማለት ይችላል አይደል ያሳለፋቸው አዎ ማለት ተጽዕኖአቸው ከፍ ያሉ ውሳኔዎች ናቸው በቀጣይ በተለይ ደግሞ በዚህ በሊጉ ድሮሽ ላይ እንደገና ደግሞ ውሳኔዎቹም ደግሞ ዘላቂ የሚባሉ አይነት ናቸው እና ደግሞ ግዙፍ መተላቸው አይነት ውሳኔዎች ናቸውና እነርሱ ምንድናቸው የሚለው ነገር ከማንሳት እንጀምር የኢትዮጵያ እግር ኳስ ፌዴሬሽን ስራ አስፈጻሚ ኮሚቴ እንግዲህ ትላንትና ስብሰባውን አድርጎ በሶስት የተለያዩ ጉዳዮች ላይ ውሳኔውን አሳልፏል የመጀመሪያው ጉዳይ ተቋርጦ የቆየው የሁለት የዚህ የጥሮ ማለፉ ድድር ከቀጣዩ ድድር ዘመን ጀምሮ እንዲካሄድ ነው ያሳለፈው ሁለተኛው ሰኔ ደግሞ ከ2016 ጀምሮ ከፕሪሚየር ሊጉ ሁለት ቡድኖች እንዲወርዱና ከከፍተኛ ሊጉ ደግሞ ሁለት እንዲያርኩ እንግዲህ እስካሁን ድረስ ባለው ሂደት የተለያዩ ቡድኖች ናቸው ይሄ የተለያዩ መጣን ነበር ሲወጡ ሲወርዱ የነበረው አንድ ጊዜ በጣም በርካታ ክለቦች ወርደው በሊጉ ላይ የሚሳተፉ ቡድኖች ቁጥር ወደ 14 ዝቅ እንዲል የተወሰኑ እንደነበር ነው ካለን አሁን ባለው ደግሞ በአካሄድ 16 ቡድኖች ናቸው እንግዲህ በኢትዮጵያ ፕሪሚየር ሊግ ላይ የተሳተፉ የሚገኙትና 3 ቡድኖች ይወርዳሉ 3 ቡድኖች ደግሞ ከከፍተኛ ሊግ ወደ ፕሪሚየር ሊግ ያድጋሉና ወደ ከከፍተኛ ሊግ የሚወርዱት ቡድኖች ቁጥር በአንድ እንዲቀነስና ከከፍተኛ ሊግ ደግሞ የሚመጡ ቡድኖችም እንደዚሁ ሁለት እንዲሆኑ ነው ሁለተኛው ውሳኔ የተላለፈው ሶስተኛው ደግሞ የትግራይ ክልል ቡድኖች ሲወዳደሩ ከዚህ ቀደም እንግዲህ በዚህ በሰሜን ሀገራችን ክፍል ላይ ተፈጥሮ ከነበረው አለመረጋጋት አስቀድሞ በነበረው ሂደት በሲወዳደሩ ከነበሩበት ሊግ በአንደር ከንዝቅ ብለው ቀጣዩን የውድድር ዘመን እንዲጀምሩም ውሳኔ ተላልፏል የመጀመሪያው እንግዲህ የተቋርጦ የቆየው የጥሮ ማለፉ ድድር ከቀጣዩ ድድር ዘመን ጀምሮ እንዲቀጥል መወሰኑ ነው 2011 ላይ ነበር ለመጨረሻ ጊዜ ተከናውኖ የተጠናቀቀው ይሄ የኢትዮጵያ ፕሪሚየር ሊግ ጥሮ ማለፉ ዋንጫ በሚል ሲያሜ ማለት ነው በርግጥ እንዳንዳንድ መረጃዎች ከሆነ ከ1937 ጀምሮ በተለያዩ ሲያሜዎች ሲደረግ የነበረ የጥሮ ማለፉ ድድር ነበር ግን ለመጨረሻ ጊዜ ሲደረግ የኢትዮጵያ ፕሪሚየር ሊግ ጥሮ ማለፉ ዋንጫ ተብሎ ነበር የሚደረገው በእንግሊዝ በሊጉ ላይ የሚሳተፉ ቡድኖች ብቻ እርስ በርስ የሚገናኙበት እና ደግሞ ያን ያክል ሲሪየስ አልሆነ ለሊ ሆነ አይነት ውድድር ነበር ከነያቱም ቡድኖች ከዚህ ውድድር ቢወጡ ምንም አይነት ኮንሲኩዌንስ አይኖርባቸው ወይ ደግሞ ምንም አይነት ይሄ መውጣት ይችላል ያለ ምንም ቅጣት ያለ ምንም ሌላ ተጨማሪ ሊመጣባቸው የሚችል ሐላፊነት ማለት ነውና ከዚህ በኋላ ግን እንግዲህ ከ2016 ጀምሮ የኢትዮጵያ ዋንጫ በሚል ሲያሜ እንዲደረግ የኢትዮጵያ እግር ኳስ ፌዴሬሽን የስራ አስፈጻሚ ኮሚቴ ትላንትና ባደረገው ስብሰባ ላይ እንደዚህ አሳውቋል